የተለያዩ ችሎታዎችን የምናይበት መድረክ አሁን ክፍት ሊሆን ነው። ተለየ ችሎታ ይዛ ይመጣች አንድ እህታችን አለች። አዎ ክፍለ አንድ አምላክ ትባላለች። በጣም ለየት ያለ ችሎታ ነው ይዛ ይመጣችው። ሁላችንም እናያትና ከዛ በኋላ ደግሞ በመሞከር የምንፈልግ ሰዎች ከኔ ጋር ተባብረን ሙከራ እናደርጋለን። ክፍለ መድረክ አንቺ ነው። በጣም ለማየት የሚከብድ ግን በጣም በብዙ ልምምድ ውስጥ የተሰራ ነገር ነው። ክፍለ ያሳየችን ነገር እንዴት ነው ቤተሰቦቻችን? ይችላል ወደ ነው አለ እንዴ? ሞከራለ እኔ አለ
መሞክረው ነገር አይደለም። አዎ መጀመሪያ ጆሮአችሁን ያዙ። የሆነ ቃቃቃቃቃ እሚል ነገር ጣጥቁ። አልሰበር ችግር የለም። የትኛው ልስራልሽ? እንደዚህ የዞርሽው ልስራው? የትሻል? የትኛው ብሰራ ይሻልሻል? ክፍል አንቺ መረጭልኝ። እኔ በልጅነቴ አንድ ማረገው ነገር ነበር። አሁን ካልጠፋብኝ እንደዚህ ተኛና ከዛ ይሄኛው ንግሬ እናምጥቼ እዚህ ከማስነካት ልሞክር እስኪ። ሙከራ የከፋ ከተሰበርኩም አደራ ቤተሰቦች። አልመጣም እኮ ሱፉ ይዘኝ ነው መሰለኝ። ሌላ ምን ልሞክርሽ? አንድ ቀላል የሚሞክር ነገር አሳይ። በቀላሉ ሊሞክር ጀማሪ ሰው ሊሰራው ይችላል ብለሽ የምታስቢን አንድ ነገር አሳይ። አክሮባት አለ ጀማሪ ሰው ሊሰራም ይችላል። አክሮባት ጅማ ቀላል ናት። ትንሽ ከበድ ያለ አድርጊ እንጂ። ሌላ ትንሽ አንድ ከበድ ያለ አንድ ስቴፕ ከበድ እያደረግሽ። ይህማ ከአስሩ የተፈተንኩት እኮ ነው። እሺ ቆይ እንዳልመታሽ ተጠቂ። እግሬ እንደዚህ ይመታ። ሁለት አንቺ ከባድ ብለሽ የሰራሽውን እስካቁም ድረስ እንቀጥላል። ሶስተኛ ወይ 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 ትኛዋ ትንሽ ትከብዳለች። እንደዚህ ካረ ናሞክር ያው እንደዚህ ፍለፊን የተገለበጠችው ያለም ቦታ እንልቀቀለን። ያው ኦ በቃ ከዚህ ወደዛ ትልገምልህ ልሞክር። አንድ እጄም መነሳት ነው። ሞራል አሪፍ ነው። እንደዚህ እኮ ወገቤን ብትጅኝ እኮ ወርዳለሁ። ነይ ያዥኝ እዚህ ግን ጥለሽ እንዳትሄጂ አደራሽ። ለቀቀች። ልቀቂኝ፣ አሁን ልቀቂ። ደስ ይላል። በዚህ እድሜ ላላችሁ ሰዎች አይመከርም። ትንሽ መዳፈር አለብኝ እኔ። ግን አሪፍ ነው በጣም በእውነት። አንድ ያጨብጭቡላል ለሱ። እንዴት ነበር ታለንታችን? እንዴት አየሽ? ጥሩ ነው ያቀረብነው። በጣም አሪፍ ነው። ክፍለ እኔ እንጃ እንዴት ነው እንደዚህ ይቻላል? እንዴት አለች ማለት ሰውነቱ ምንም አይነት አጥንት ያላል መሰለኝም። በቃ የሆነ ትራስ ነገር ማይኔ መሰለኝ። በቃ አስተጣጠፈች። በደንብ ነው ያየነው መተጣጠፍ እንዴት እንደሆነ በእሱ አይተናል። እንዴት እንደማይቻል ደግሞ በአንተ አይተናል። ይሁን የልጅነት ጊዜ ጨዋታ ነው ያንተ የሚመስለው። እንትን ነው ሙከራ። የክፍላውን ስንት ጊዜ ሰራሽ ክፍል? እኔ ብዙ ዓመታት በልጅነት ኔ ገቡ። ስንት ዓመት ያክል? ቢያንስ ስምንት ዓመት ምናምን። ስምንት ዓመት። ስለዚህ የስምንት ዓመት ያክል ልምምድ ነው። ህፃናቶች ምናልባት ይህንን ክፍለ ስሰራየችውን ነገር ቤታች ውስጥ መሞከር አይቻልም። ለምን? በብዙ ልምምድ ውስጥ የተሰራ ነገር ነው። ግን በጣም ደስ የሚለው ምንድን ነው ሰዎች እየተሳቀቁ የሚያዩት ግን አንቺ ላይ ምንም አይነት የጤና ችግር የማያመጣ ነው። ለምን? በልምምድ ያመጣሽ ስለሆነ። ሰዎች አንቺ እየሰራሽ የገጠመሽ ለየት ያለ ነገር ካለ ንገሪኝ እስኪ። ለየት ያለ ነገር የለም። ያው እናንተ እንዳላችሁኝ አይነት አስተያየት ይሰጠኛል። ከዛ ውጭ አጥንት አለው የሰውነትሽ ውስጥ አጥንት አለው ወይ የብዙ ጥያቄ የሚሆነው እሱ ያስብላል። ግን ምንድን ነው አሁን የሰራሽው ስፖርት የሚባለው? ኮንትሮሽን ይባላል። ኮንትሮሽን ብዙ ጊዜ አሁን እንትኖች ላይ ሰርከሶች ላይ እናያለን። እንደዚህ አይነት እንቅስቃሴዎች ሰዎች በጣም ሲተጣጠፉ ሰውነታቸው በዛ ልክ ሲታዘዝላቸው ሁላችንም የሚያስገርመናልና መሞከር የምንፈልግ ሰዎች አለን። ምንድን ነው ይሄኛውና ሌላው የሰርከስ ወይም ደግሞ ሌሎች እንደዚህ አይነት ስፖርቶች ልዩነታቸው? ይሄኛው ያው አብዛኛውን ሴቶች ናቸው የሚሰሩት። ወንዶች የሚሰሩት ዮጋ ይባላል። ያው እጃቸው ምናምን ያው ከኛ ጋር ተመሳሳይ ነው። ዮጋ ይባላል ወንዶች የሚሰሩት። አብዛኛው ግን ኮንትሮሽንን ሴቶች ናቸው የሚሰሩት። በግል አለ የሁለትም የሶስትም የአራትም እያሉ
ይሄዳል። ሌሎች ደግሞ ብዙ በማቴሪያል የሚሰሩ ስራዎች አሉ። ብዙ አሉ። ለካው መጨረሻ ላይ እንደሰራችሁ ማለት ነው። ይሄ ከሁሉ የሚያሳቅቀው ይሄኛው ነበር። ደሞክረው ነበር እኮ ግን ሳስበው ለወንድ አይሆንም ብላለች ደሞ አይደል? ስለዚህ መክንያት ታገኝታለች። እና ክፍለ በጣም አሪፍ ነው፣ ደስ ይላል። ያሳየሽን ነገር ለቅዳሜ ከሰዓት እንግዲህ ቤተሰቦች ስቱዲዮ ድረስ መተሽ ላሳየሽን ነገር በጣም እናመሰግናለን። ለወደፊት ደግሞ በተሻለ ደረጃ በትልቅ ደረጃ ሀገርሽን ሰርተሽ እንደምታስጠራ እንጠራጠርም። የቅዳሜ ቤተሰቦች ለየት ያለ ችሎታ ያላችሁ ሰዎች አሁን መድረካችን ክፍት ነው። 7696 ላይ ብቻ ኬኬ ብላችሁ ጻፉልን፣ እኛ እንደውልና እኛ ጋር መታችሁ ልክ እንደዚህ ለየት ያለ ችሎታችሁን ታቀርባላችሁ። ቅዳሜ ከሰዓታችን ይቀጥላል፣ አብራችሁ ቆዩ። የተጣጠፋችሁ ጧት